ሰላም ውድ የአንዳፍታ ሚዲያ ተከታታዮቻችን ይህ የዕለተ ማክሰኞ ጥቅምት 23 ቀን 2014 ዓመተ ምህረት የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎቻችን ከመመረታችን በፊት በቅድሚያ ዋና እና ዜናዎቻችንን ተቆምና አድርጋችሁ በአሁኑ ሰዓት በኢትዮጵያ ካለው ወቅቴን የታጋር በተያዘ በመላው ሀገሪቱ አስቸኳይ ጊዜ አዋጅ ታውጇል። መረጃውን እናደርሳችኋለን። ክቡር ዶክተር ቴዲ አፍሮ ወቅታዊ የኢትዮጵያን ሁኔታን በማስመልከት አዲስ ሀገራዊ ነጠላ ዜማውን በነገው ዕለት እንደሚለቅ አሳውቋል። ሙሉ መረጃውን ይዘነዋል፣ ሰሙታላችሁ። የባይደን አስተዳደር ኢትዮጵያ ከቀረጥና ኮታ ነጻ ከሆነ የአጎዋ እድል በዛሬው ዕለት መሰረዙን አስታውቋል። ዝርዝሩንም ይዘነዋል። የአማራ ወጣት የክልሉን የክተት ጥሪ ተቀብሎ ዛሬም እየተመመ ነው፣ በዝርዝር እናደርሳችኋለን። ህወሓት በሰሜን እዝ ላይ ጥቃት በሰነዘረበት ጦርነቱን አንድ ብሎ የጀመረበት ዕለት ነገ ማለትም ጥቅምት 24 ቀን ታስቦ ይውላል። መረጃውንም ይዘነዋል። እነዚህ ሌሎች መረጃዎችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንወሰዳችሁ። በቅድሚያ የአስቸኳይ ጊዜ አዋጁን እንንገራችሁ። ሀገሪቱ ካለችበት ወቅታዊ ሁኔታ ጋር በተያያዘ የሚኒስቴሮች ምክር ቤት በመላ ሀገሪቱ የአስቸኳይ ጊዜ አዋጅ አወጀ። አስቸኳይ ጊዜ አዋጁ ህወሓት ከከፈተው ጦርነት ጋር በተያያዘ ሁኔታዎች ህጋዊ በሆነ መልኩ ለመቆጣጠር መሆኑ ታውቋል። የህወሓት ሴሎች ወይንም ህወሓሶች በደሴ እንደዚሁም በከምቦልቻ በድብቅ ኔትወርክ መከላከያን በጀርባ ማጥቃታቸው በአሁኑ ሰዓት መንግስት ከፍተኛ ጥንቃቄን እንዲያደርግ አድርጎታል። በርካቶች የደሴና የከምቦ ቦልቻ ለሌሎች የኢትዮጵያ ከተሞች ማንቂያ ደውል ነው እያሉ ይገኛሉ። ክቡር ዶክተር ድምፃዊ ቴዲ አፍሮ ከወቅቱ የኢትዮጵያ ሁኔታ ጋር በተያያዘ አርማሽ ቀናበል በሚል አዲስ ሙዚቃ በነገ ዕለት የሚለቅ መሆኑን በዛሬው ዕለት በፌስቡክ ትስስር ገጹ ላይ በለቀቀው መረጃ አስታውቋል። ቴዲ አፍሮ በአዲሱ ነጠላ ዜማው ኢትዮጵያን ወጥተሽ በምስራቅ አንቺ የዓለም ጀንበር አንድ አድርጊንና ጠላትሽ ይፈር የሚል ግጥም አካቷል። ቴዲ እንደ ቀደሙት ስራዎቹ ሁሉ በዚህ አዲስ ዜማውም ኢትዮጵያንን ደጋግሞ አሞግሷል። የአርማሽ ቀናበል ግጥም እና ዜማ ደራሲ ራሱ ቴዲ አፍሮ ሲሆን ቆየት ካለ የሀገረሰብ ዜማ ጋር የማቀናጀት በዘመናዊ ባህላዊ የሙዚቃ መሳሪያዎች ታጅቦ በአቡጊዳና ማርቨን ስቱዲዮዎች የተቀረጸ መሆኑን መረጃዎች አመላክተዋል። ዜማው በነገው ዕለት የሚለቀቀው ከ483,000 በላይ ተከታዮች ባሉት በቴዲ አፍሮ ኦፊሻላዊ ዩቲዩብ ላይ መሆኑንም የደረሱን መረጃዎች ያመላክታሉ። ድምፃዊ ክቡር ዶክተር ቴዲ አፍሮ ከዚህ ቀደምም ግብፃውያን በህዳሴ ግድብ ድርድር ላይ ኢትዮጵያን ለማንበርከክ በቻሉበት አቅም ሁሉ ጫናቸውን ባበረቱበት ወቅት ደግሞ በአባይ በሚል ርዕስ አንድ ወኔ ቀስቃሽ ሀገራዊ ሙዚቃን ለህዝብ አድርሶም እንደነበር የሚታወስ ነው። ድምፃዊ ቴዲ አፍሮ ስለ አባይ እንዲህ ነበር ያለው። ደግሞ በአባይ ድርድር፣ ደግሞ በአባይ ማን ዝም ይላል ሆኖ ዜጋ፣ ደግሞ በአባይ ሲል ነበር በልዩ ሁኔታ የተቀናበረ ሀገራዊ ወኔ ቀስቃሽ ሙዚቃን ለህዝብ ያደረሰው። የግጥም ዜማ ደራሲው ድምፃዊ ክቡር ዶክተር አርቲስት ቴዲ አፍሮ ካሳሁን ቴዲ አፍሮ ከዚህ ቀደም አቡጊዳ ያስተ ሰሪያል፣ ጥቁር ሰውና ኢትዮጵያ የተሰኙ ሙዚቃ አልበሞቹን ከአድናቂዎቹ ዘንድ አድርሷል። እንደዚሁም በነጠላ ዜማ ደረጃም በርካታ ሙዚቃዎችን ለህዝብ ያደረሰ ሲሆን ለአትሌት ኃይሌ ገብረስላሴና ለሌላኛው የኦሎምፒክ ጀግናው አትሌት ቀነኒሳ በቀለ በኦሎምፒክ ካሸነፉ በኋላም በጊዜው ያወጣቸው ወቅታዊ ሙዚቃዎች በዋናነት የሚታወሱ ናቸው። ከዚሁ ጋር በተያያዘ ቴዲ አፍሮ በህወሓት አገዛዝ ዘመን ኢትዮጵያዊነትን ያቀነቅናል በሚል ከፍተኛ ተጽዕኖም ሲደርስበት ቆይቷል። ቴዲ አፍሮ አርማሽ ቀናበል በሚል በነገው ዕለት ለህዝብ ጆሮ የሚደርስ የገለጸውን ነጠላ ዜማውን ያስተዋወቀው በአረንጓዴ ቢጫ ቀይ የኢትዮጵያ ባንዲራ ነው። እንደሚታወሰው ድምፃዊ አርቲስት ቴዲ አፍሮ ያስተሰርያል በሚል አልበሙ በ17 መርፌ በጠቆመው ቁምጣ ለለውጥ ያጎፈረው ዙፋን ላይ ሲወጣ እንዳምናው ባለቀን ያምናውም ከቀጣ አዲስ ንጉስ እንጂ ለውጥ መቼ መጣ በማለትም ህወሓት በስልጣን ላይ በነበረበት ወቅት በድፍረት ይህንን ሙዚቃ በመልቀቆ እስከ እስርና ፍርድ ቤት እስከ መመላለስ የደረሰ ድምፃዊ ነው። በአሁኑ ሰዓት ስራውን አጠናቆ ለመልቀቅ ያዘጋጀው ነጠላ ዜማም ከፍተኛ የሆነ ሀገራዊ መነቃቃት ይፈጥራል ተብሎ ይታሰባል። ቴዲ አፍሮ አዲሱ ነጠላ ዜማውን በነገው ዕለት እንደሚለቅ ባስታወቀበት ጥቂት ደቂቃዎች ውስጥም በርካቶች ተቀባብለውታል። በርካቶችም በጎ አስተያየቶቻቸውን በፌስቡክ ኮሜንት ገጹ ላይ ያስቀመጡት ሲሆን በዘፈን ከጫፍ እስከ ጫፍ አንድ አድርገህ የምታግባባን ምርጣችን፣ የሰላም የአንድነታችን ታጋያችን፣ እንደዚሁም እንደማንም የእርጎ ዝንብ ጥልቅ የማትል ለማንም የማታሸበሽብ እናት ሀገር በምትፈልግ ሰዓትና ቦታ ላይ የምትገኝ ምርጥ ሀበሻዬ በማለት አንተነ ቴዲ ክበርልኝ፣ ሰላም ለእናት ሀገራችን በሚል የተሰጡ አስተያየቶች በርካቶቹ ጥቂቶቹ ናቸው። የጎንደር ዩኒቨርሲቲ ለአርቲስት ቴዲ አፍሮ ካሳሁን ቴዲ አፍሮ የክብር ዶክትሬት መስጠቱ የሚታወስ ነው።
ኢትዮጵያ ባለፉት አመታት ተጠቃሚ ከነበረችበት የአሜሪካን ድርጅት ትሮታ ወይንም አጓ ማስወጣታቸውን ፕሬዝዳንት ጆ ባይደን ለህግ መወሰኛ ምክር ቤት ማሳወቃቸውን ዋይት ሃውስ ገለጸ። የባይደን አስተዳደር በኢትዮጵያ ከተከሰተው ጦርነት ጋር በተያያዘ በኢትዮጵያ መንግስት ላይ ጫና ሲያሳድር መቆየቱ የሚታወስ ነው። በዚህም የብድርና እርዳታ ክልከላ ጨምሮ በአሁኑ ሰዓትም ከዚህ ውድህ ሀገራት ወደ አሜሪካ ገበያ ቀረጥና ከቀረጥና ኮታ ነጻ ከሚልኩበት ገበያ ነው ኢትዮጵያ እንድትወጣ ያደረገው። የህወሓት ሰዎች ኢትዮጵያ ከዚህ የገበያ ትስስር ውስጥ እንድትወጣ በሚሊዮኖች የሚቆጠሩ ዶላሮችን አፍስሰው የባይደን አስተዳደርን ሲያግባቡ ቆይተዋል። ኢትዮጵያ ከንግድ ችሮታ እንድትወጣ ፕሬዝዳንቱ ደብዳቤ ጻፉት ከሰባይ መብት ሰቶች ጋር በተያያዘ መሆኑንም ዋይት ሃውስ አስተውሷል። ዋሽንግተን ከኢትዮጵያ መንግስት ባለስልጣናት ጋር ጥልቅ ውይይቶች ተደርገው እንደነበር ገልጻለች። ሀገራቱ የተወሰነባቸው የአሜሪካን ፍላጎቶች ማሟላት ባለመቻላቸው መሆኑንም አሜሪካ ገልጻለች። የአማራ ክልላዊ መንግስት በያዝነው ሳምንት ያስተላለፈውን የክተት ጥሪ ተከትሎ በርካታ ዘማቾች ጥሪውን ተቀብለው ዘመቻቸውን በመቀላቀል ላይ ናቸው። በዛሬው ዕለትም ከጎንደር እስከ ጎንጃም በዘለቀው ሁኔታ በርካታ ወጣቶች ውጊያውን ለመቀላቀል ዝግጅታቸውን አጠናቀው ጉዟቸውን ጀምረዋል። እጅግ አስደማሚ በሆነ ሁኔታ ወጣቱ የህወሓትን ተስፋፊ ኃይል ለመደምሰስ ነቅሎ ነው የወጣው። በዚህም በዛሬው ዕለት የጎንደር ፋኖና ሚሊሻ አባላት ዛሬ ሽኝት ተደርጎላቸዋል። የጎንደር ከተማ ነዋሪዎችም ለዘማች ፋኖና ሚሊሻ አባላት በመስቀል አደባባይ በመገኘት አሸኛኝ ተደረጉላቸው መሆኑን ከከተማው ኮሚኒኬሽን የተገኘው መረጃ ያመለክታል። ህወሓት የሰሜን ትግራይ በነበረው የሰሜን እዝ ላይ ድንገተኛ ጥቃትን ሰንዝሮ ጦርነቱን ከረኮሰ ድፍን አንድ ዓመት ነገ ጥቅምት 24 ቀን 2014 ዓ.ም ሲሆን በዚህም ያ ብዙዎች የኢትዮጵያ ልጆች ከጀርባ የታረዱበት ጥቁር ቀን ታስቦ እንደሚውል መንግስት አስታውቋል። በነገው ዕለትም ዜጎች በተለያዩ ቦታዎች በያሉበት ያንን የብዙዎች የኢትዮጵያ ልጆች ደም በከንቱ የፈሰሰበትን ቀን አስቦ የሚውሉ ይሆናል። በዚህም የፌዴሬሽን ምክር ቤት በዛሬው ዕለት ባወጣው መግለጫው ጥቅምት 24 ቀን ከሃዲውና ሀገር አፍራሹ ባሩ የህወሓት ቡድን በኢትዮጵያ መከላከያ ሰራዊት ሰሜን እዝ ላይ ክህደት የፈጸመበትና ዘግናኝ ጭፍጨፋ ያካሄደበት ቀን በመሆኑ ነው ታስቦ ይውላል ሲል ያስታወቀው። ቀኑ በምክር ቤቱ ጽህፈት ቤት በተለያዩ ዝግጅቶች ታስቦ እንደሚውል የፌዴሬሽን ምክር ቤት ጽህፈት ቤት የህዝብ ግንኙነትና የኮሚኒኬሽን ዳይሬክተር የሆኑት አቶ ተረፈ በዳዳ ገልጸዋል። ህወሓት ልክ የዛሬ ዓመት ሌሊት ነበር በትግራይ የነበሩ በርካታ የኢትዮጵያ መከላከያ ሰራዊት አባላትን በተኙበት በጥይት የተጨፈጨፋቸው በመኪናም ሳይቀር በላያቸው ላይ የሄደባቸው። ከዚያ በኋላ ነበር የኢትዮጵያ መንግስት በህግ ማስከበር ሂደት ወደ ትግራይ የገባው። እነሆ ዛሬ ይህ ድርጊት አንድ ዓመት በደፈነበት ወቅት ህወሓት በአፋርና በአማራ ክልል ወረራን አስፋፍቶ በሺዎች የሚቆጠሩ ዜጎችን ገድሎና ሚሊዮኖችንም አፈናቅሎ ይገኛል። የአዲስ አበባን ሰላምና ጸጥታ በሚፈታተኑ ጉዳዮች ላይ የማያዳግም ህጋዊ እርምጃ መውሰድ መጀመሩን የአዲስ አበባ ከተማ አስተዳደር የደህንነትና የጸጥታ የጋራ ግብረ ኃይል አስታውቋል። የአዲስ አበባን ሰላምና ደህንነት ለማስጠበቅ የህወሓት ደጋፊዎችንና ናፋቂዎች ላይ የሚወሰደውን ህጋዊ እርምጃ አጠናክሮ እንደሚቀጥል ያስታወቀው የጋራ ግብረ ኃይሉ ሐሰተኛ መረጃ የሚያስተላልፉና የሚያስተጋቡ አካላት ከህገወጥ ድርጊታቸው እንዲቆጠቡ ጥብቅ መልእክቱን አስተላልፏል። የአዲስ አበባን ሰላምና ጸጥታ ለማስጠበቅ የተቋቋመው የደህንነትና የጸጥታ ግብረ ኃይል በሽብርተኛው ህወሓት ደጋፊዎችና ናፋቂዎች ላይ እየወሰደ ያለው ህጋዊ እርምጃ አጠናክሮ መቀጠሉን አስታውቋል። የህዝብ ድጋፍ ተጠናክሮ ሊቀጥል ይገባልም ብሏል። ሽብርተኛ ቡድኑን ሙሉ በሙሉ ለመደምሰስ መንግስት እየወሰደ ያለው ህጋዊ እርምጃ ውጤታማ እንዲሆን የነቃ የህዝብ ተሳትፎ ወሳኝ ነው ሲል አስታውቋል። በዚህም መኖሪያ ቤት ተከራይተው በጋራ የሚንቀሳቀሱ፣ ሰዋራ ስፍራ በመምረጥ ግንኙነት የሚያደርጉ የሽብር ቡድኑ ደጋፊዎችና ናፋቂዎች መኖራቸውን ህብረተሰቡ ተገንዝቧል። መኖሪያ ቤት፣ ንግድ ቤት፣ መጋዘንና ተሽከርካሪዎች ያከራያችሁ ግለሰቦችና ድርጅቶች የተከራዮች ማንነት በጥንቃቄ በማጣራት መረጃውን በአስቸኳይ ለፖሊስ እንድታሳውቁ ግብረ ኃይሉ ያሳስባል በማለት በመግለጫው አስታውቋል። ከዚህ በተጨማሪም ግብረ ኃይሉ ሽብርተኛውን ቡድንና ደጋፊዎቹን ህብረተሰቡን ለማደናገርና የጥፋት ተልዕኳቸውን ሁሉ ለማድረግ ይረዳቸው ዘንድ የተለያዩ የጸጥታ አካላትን የደንብ ልብስ በመልበስ ለመንቀሳቀስ እቅድ እንዳላቸው የደረሰበት መሆኑን ገልጾ ይህንን መሰል አጠራጣሪ ሁኔታዎች ሲያጋጥሙት በአካባቢው ላለ የጸጥታና የደህንነት ተቋማት በአስቸኳይ እንዲያሳውቅ ጠይቋል። መሳሪያ ያላስመዘገቡ የአዲስ አበባ ባለጦር መሳሪያ ግለሰቦች በሁለት ቀናት ውስጥ እንዲያስመዘገቡ የከተማ አስተዳደሩ የሰላምና ደህንነት አስተዳደር ቢሮ ኃላፊ ዶክተር ቀነያ አደታ በዛሬው ዕለት አስታውቀዋል። የቢሮ ኃላፊ ዶክተር ቀነያ አደታ ወቅታዊ ጸጥታን በተመለከተ መግለጫ ሰጥተዋል። ዶክተር ቀነያ የአዲስ አበባ ነዋሪዎች በመንደር እርስ በርስ ተደራጅተው አካባቢውን እንዲጠብቁ ተፈቅዷል ብለዋል። አደረጃጀቱም ከጸጥታ ተቋማት ጋር እየተናበበ አካባቢ መቆጣጠር
መቆጣጠር እንዳለበት ገልጸዋል። የአዲስ አበባ ከተማ ጸጥታ ሰላም ቢሆን ውጅንብር የሚፈጥሩ አካላት በቁጥጥር ስር እየዋሉ ነው ብለዋል። የፖሊስና የመከላከያ ጸጥታ አካላት ኮሮሚያ ፊንፊኔ ዞን ልዩ ዞን ሰላምና ደህንነት ጋር በጋራ እየሰሩ መሆኑንም ጠቁመዋል። ዶክተር ቀነያ የጦር መሳሪያ በተመለከተ ህጋዊ ሆነ ያላስመዘገቡ አካላት በሁለት ቀናት ማስመዝገብ አለባቸው ማለታቸውን የኢትዮጵያ ዜና አገልግሎት ዘግቦታል። የጦር መሳሪያ በመንግስት ከታወቀና ህጋዊ ከሆነ በራሱ የአካባቢውን ጸጥታ እንዲያስጠብቅ ይደረጋል ብለዋል። መሳሪያ ያላቸው አካላት አካባቢያቸው መጠበቅ የማይችሉ ከሆነ ለቅርብ ሰው ወይንም ለመንግስት በአደራ ሰጥተው እንዲጠበቅበት ይደረጋል ብለዋል። አንዳፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።